Ouais,
አሁን ጉዱ አብልቶታል አብይ ከፈለጋችሁ ደውልልኝ ለጨረቃ ለጨረቃ ዛሬ ለመውጣት ከፈለገች ለፈርምላት አለ አለ ከፈለገች ለፀሐይ ራሷ ለቲቪኤልፍ አይደለም ለ ዋይ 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 ለናንታ ጨረባሪዎች ቦደም አርጋችሁ ስሙ ለሉክ ሸኒ አይደለም ለጁንታ አይደለም ፀሐይ ራሷ ኢትዮጵያ ላይ ዝም ብላ እንደፈለገች መውጣት አትችልም አለ በቃ ለጨረቃ ራሷ ዝም ብላ Zumblamutu Zavarak at Chilum, Lusaraka, Luzunavras Zumbula, Bamato Gazumuzna at Chilum, Avi, Doctor Avi, a new forum and a cover of good Tovila, top, Mun avata chot nachunet afachot unetena blachu bota stqoyer nargiste bota qoyer nargiste chi bota altamechichinyi na getnachu gin nante salam nachu ye nante so ayna fqachum de so ayna fqachum de yot neberk blachu ko toyekachuy abi shar ko fokub ye nebero zinaben yelutta tibbet ejje nebere unetena blachu Nyamota Tavinchila, Graega Vigil Lamatu Tatabu, Unatina Vlachu, Aviat, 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 Aviat. Junta undegana motata of Auna Motata Vachilumco, Unatina Vlach, Nogunas Ogracho, Yakutur Torvelo. Lukumala Chumala Ragavona on Kutamalka to Retinaco, Chugurmatako. Luchugurmata, Le Justo Tunata. Luzich Uncula Nat. Did not you can? Quagana, Lulaudomo, here Zumbulachum to call the Dusovich with a Mokonasachalunde, Unatinum Lachu. Muchum sum antaram, sumukari, beer mokole ibalum, Munatinum Lachu. Ansus motos out to Kayachu. Do divin aras of out to and get no do divina simia tatfutale, do divina, we shut the rasu of Yane no gratuan, no lachatu. ني ابونا رجع بوموس ابو قدس من عمنا مكيما مول الله تشالو ونتينم لاجو ددبنا راسو افاو توتو اني مورورني على مورورني توقاتلكوني توقاتلكوني من عم توكوستالينا من ابات نو ددبنا انت من يقاتل على 360 360 يبال النزل ما نو سم لارمياسنا لزال زكريا سيون ما نو يتبال كونت تقمت لا ابي ما اكل عايز قمت ابي زنا بعزن بالو سلالا يتيسو يطون قاينو دي من عم نغير من عم نبلو رز مع ارغسو سوق نبرالنا تملكتو يوقت ما انز كونو وديو يوتيوب اچو غرغر ارغو ديت اباتو نو زنا مزن ميچلو علم دي ابي يتناغر اونتو كونو اونتي نبلاچو ايه كوسو ناغر تملكتو ايه دورقي طفال مالت ارلم دورقي ميطفا دورقوچن قلاتاچن مرطب سچن نو مرطب ماچار አለበት رطب مالت አለበት رطب طططب مالت አለበት تملكتو بمحبر ونن نو گبتاچا اون لوجنتاو ارلم لوجنتاو توسنا ابتال نتن نبلاچو لو نغشنيم دمو اون ياسنو بتوتا ايتيا بو محبر توسسني يسنا بتال ለነሱ ብቻ አይደለም ፀሐይ ራሱ ማጭበርበር አትችልም ኢትዮጵያ ላይ ፀሐይ ራሱ ዝም ብላ እንደመጣች 6 ሰዓት ላይ የቦርቆቅ አርጋ ከነ ልጅ ልጆች አሙቶጣው ነገር መቆነስ አለባት ብሏል ዶክተር አብይ እነቴ ነው ማለት እኛ ምን እንደነቀው ለነዚህ ሩዝራጆች ጁንታዎች ነው እንዴ እነቴ ነው ማለት ሩዝ ብላለ ነገር ለጨረቃ ዝም ብላ መውጣት አትችልም ለጨረቃ ተፈቅደላ ተፈቃድ ምናምን ጨረቃ ኢትዮጵያ መውጣት ይችላል እንዴ ምናምን የሚለው ነገር አስጎብታ ምናምን በመሆነ መቻል አለበት ሰላም ናችሁ እንዴ ሰላም ታበዛችሁ ምን ነው በጣም ተነፋፍ ቀናል መስለኝ ሮዘማ ቆስቆስቆስቆስቆስ ቡዛ አይነት ዜናዎች አሉ ይተሳበረ ይተሰባበረ ኮልም ወጣ የተለቃቀም ዜናዎች ራሱ ሮዘማ አርገን እንሰማለን እነቴ ነው ማለት ግን እንደ 300 مع انه اذا كموت ادمت السنه موسيقى كفوت على اندي كل سارغوت انجي من عباتاچو نو كل سارغوت من ناغراچو نغر اتسوم اندي انت لو انت ادلم انت متشغرو كونه سنه سراتاچو نمازو ازي يوتيوب استقمچي ما انه سمو يا يوني ما냐 دمو ملت
የሆነ አህያ ብየዋለሁ አህያ ነው ዘመቼም አህያ ራሱ እንደዚህ ሶቅጠጥ ታደርጓለች እውነቴ ነው የምላችሁ እንዴት ተደርጎ ነው ማነው አሁን የወጣቱ ልጅ ሞተ ልዙ ወጣቱ ልጅ ሞተ ለፖለቲካ ነው አሉ ሌሎች ማርገበገቡ መንግስት ራሱ ፖሊስ ራሱ ዋይ እንዴት ነው ነገሩ በማህበሪ ነገር እኮ አጣረች አልጨረስኩም እንዴት ነው እንትን አጎደለ ምናምን ይባላል ይህ ነገሩ ፍርዱ እየተካሄደ እህቱን አተጎደለችው ብሎ ተቆደድ እውነቴን ነው ብላችሁ እንደዚህ አይነት አህያዎችን መሸከም ደግሞ ዩቱብ መቼ ነው እውነቴን ነው ብላችሁ ከቡድ እኮ እውነቴን ነው ብላችሁ መቼም ስለ ሰው ቁፉ አናራ ምን አርፊ ጥያቄ ካለች ያን አበባ በማል ጥያቄ ያመጣች ነበረ ሰላም ናችሁ እንዴት ናችሁ እኔ እዚህ ጋር መደባበቅ አያስፈልግም እውነቴን ነው ብላችሁ ጉልጽ ጉልጽ ነው እኔ ፍለፍት ነው የምነግራችሁ ይሄ እንደ መስቆሎፍ ዘግየት ብዬ በማዕበር ምናምን ነገር መሞጣ ነገር ምንድነው መሰላችሁ በማዕበር በማዕበር እውነቱን እናወጣ ነው እውነቴን ነው ብላችሁ ልጁን ተውርም አውጣ እርም አውጣ እናንተ አይደላችሁም ፀሐይ ራሷ ኢትዮጵያ አስፈቀደ ነው የምትገባ ልጮረቃ ልዝናብ ምናምን ቡጥንኮ ያለሉ ነጭብ ያለክሱ ምናምን ምንም የሚመጣው ነገር የለም ኢትዮጵያ ካልተቀበለች አልተቀበለችም ነው ኢትዮጵያውን ድሮ ኢትዮጵያ ሞሯታል አይደለም አሁን ኢትዮጵያ በጣም ጠግባለች እነቴ ነው ማለት ጠግባለች ከሞ ጠግባ የተደሳ ሎክረም ትራሱ ልንቀያየሮ እንችላለን ሎክረም ትራሱ ሎበጋ እናረጋለን ሎበጋ ደሞ ከፈለገ ቆስ ብለና ምናምን ብለን ተሰደዱ ልንኖር እንችላለን እነቴ ነው ማለት ቡማብር ተመልከቱ የኢትዮጵያ ሰብአዊ መብቶች ጉባኤ እሰሞጉ ገልጦ መቼም አይገባችሁም እሰሞጉ ነው ይባሉ የኢትዮጵያ ሰብአዊ መብቶች ጉባኤ ለሰው ልጅ ንጻነት ምናምን አጣን ብለው ጁንታው በየመዋከሉ ያለቅሳል ይጫዋል መግባት አይችሉም መግባት አይችሉም መግባት አይችሉም ማለፍ አይችሉም እውነቴን ነው የምላችሁ መግባት አይችሉም ከፈለግን ደግሞ ከአፍሪካ እናጥሯል ከፈለግን ደግሞ ሩዝም አድርገን እናጥሯል እውነቴን ነው የምላችሁ ሙቼም አንድ ቆልድ ነበረ እውነቴን ነው የምላችሁ ለሷ ለቆልዳ ከመምጣቴ ከመመለሴ በኋላ ልቁም ነገሩን አብዛና ጁዝ እየጠጣችሁ ዋይ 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 ሉናንተ እኮ ለጠጅ አትጠጡም እኮ ለጠጅ መጠጣት መቻል አለባችሁ ጠጅ እንደ ቡሽ ጠላ ነው ጠጅ መጠጣት ያለባችሁ እውነቴን ነው የምላችሁ አሁን አረጋይ ጠጅ ከጠጣችሁ አብይ ዝናብ ይፈቅድላችኋል አሁን ባላችሁበት ቦታ ኢትዮጵያ ኢትዮጵያ ስትሉ የነበራችሁ ከፈለጋችሁ አብይ ዝናብ ፈልጋለሁ ሽሮ በርበሬ አይደለም እኮ ለቤተሰባችሁ ትደውሉና ከፈለጋችሁ ባለው ዋይ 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 ምን በረ መንግስቱ ምን አባተሽ አገባሽ አንቺ ምን አባተሽ አገባሽ አልጋሽ ወሰድኩብሽ እንዴ ደሞ አንሶላች ሮጥባል እንዴ ምንድነው አልደረቀም ምን አንተጋደም እንጂ እኛ ምን ደሞ ከኢትዮጵያ ነው ያለው ተኮ ኢትዮጵያ ነው ተኮስተ ኢትዮጵያ ጎብቷል ከኢትዮጵያ ነው አልደረቀችሁ እንዴ ይሄ ቆጥታ ስርጭት ከዝናብ ጋር አያይዘን ከኢትዮጵያ ነው ምን አስተላልፈው ምን አባታችሁ ታመጣላችሁ ከኢትዮጵያ ነው እንዴት ደረቀ ሚቆጥለው ደሞ ከሽሬ እንደስላሴ እናረጋለን ከሽሬ እንደስላሴ ከፈለጉን ከአክሱም ከፈለግን ደግሞ ሽኔንን ኦነክሽንን እንቆረቁመውና ከፈለግን ከናዝሬት ምናምን ምን አባታችሁ ታመጣላችሁ ዋይ ለኬ ዋይ ለኬ ዋይ ለኬ አንቺ አተኛም ሁለተኛ ስትይ እንዳይሰማ አናትሽ ላይ ራሱ አልጎ ይተኛብሽ እንጂ አልልሞችም ክፉ ነገር አልናገርም አቡነ አረጋይ ቁጭ አትይም ዴ ቁጭ በይ ብዬሻለሁ አይቼሻለሁ ወዴት አባትሽ ልትሄጂ ነው ቁጭ ማለት አለብሽ ተረጋጊ ምንድነው እንደዚህ እንደዚህ ፍንጥር ፍጥር ማለት መረጋጋት አይቻልም እንዴ ናታስጮኝ ቆነስብ የልናገር እውነቴን ነው የምላችሁ አታስጮኝ እናንተ ስናገር ስሙ ስናገራችሁ ስሙ ምን አባታችሁ ነው የምትመጠብጡ በመመጠብጥ መሆን ነገር የለም ጋቢ ደረብ ነው አልሽኝ ጋቢ ደረብ አረጋለሁ እንጂ ጋቢ ደረብ አረጋለሁ ኖብሮ ነው እንጂ ምደረቦ ዘንድሮ ዘንድሮ አልተቻለም ካልተደረበ አይቻለም እውነቴን ነው የምላችሁ ተመልከቱ ለትግራይ ክልል አዋሳኝ አካባቢዎች በህግ የነበረ ማስከበር ዜና የምትጠብቁ ካላችሁ ከዚህ ጥሩግ ማለት ትችላላችሁ እኛ የዜና አምሮት የለብንም ጆሮ አምሮት የለብንም እኛ እንዴት አባቱ ነው ዶንቆሮና ጦነኛ ሰው መለየት የሚቻለው የሚለው ነገር ላይ ነው የምንነጋገረው ዶንቆሮና ጦነኛ ሰው እንዴት ነው
ሉስኔ አስ ኡነቲ ነብላጁ ደሞ ናፍቃችሁ ነበር ሰላም ናችሁ እንዴት ናችሁ ሰላም ይያሉ እንዴ ሰላም አላልኳችሁ እንዴ እጃችሁን ይያነሳችሁ ምን አልሽ ዋይ ዋይ ለማን እየተሰደበ አትሰደብለሽ ምትናገሪ ስማችሁ ጦርቼ ተናግራለሁ እንዴ እኔ ነሶ ተሳደብያለሁ እንዴ ለምን ጉልጽ አታረጊው ችግር አለብሽ እንዴ እኔ ለኩላሽ እጄ መናገር አለብኝ እንዴ አትሳደብ ምናምን ትል እኔ ለሶ ተሰደብያለሁ እንዴ ሞቆነሳቻል እንዴ ዝራፍ ማለት አለብኝ እንዴ ችግርሽ አለ ችግር አለብሽ እንዴ ለምን አባታችሁ ነው ለጥርሳችሁ ምትጎለብጥ ምን አደርካለባችሁ ምን አግራለባችሁ ዋይለክ ቆስ በሉ ከፈለጋችሁ እናዘነብላችኋለን ሉዝና ለጁንታ ሞንቆል አይደለም ለጁንታ ተነቃቅሏል እርማችሁ አውጡ ከፈለጋችሁ ዝናብ ባላችሁበት እንልካለን ዝናብ ማስመጣትና ማስለቀቅ ጀምረናል ብላችሁ ቢዝነስ መጀመር ትችላላችሁ ቆልደኛ ቆልድ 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 ደሞ ማነው የተናገረ ደሞ አንዳለ ምንድን ነው ብላችሁ ተመልከቱ ሉዳባ ሉዳባ ምን ብሏል አንተ ጨባሪ አልኩት ዳባ ለምን አባት ነው አንተ ልጅንታ ብዙ በኩል ተነቀለ አንተ ግን የኦነግ ሸኔ ማትነቅ ነው ነገር አንተ በጣም አቃጠልከን በጣም አንቆጠቆጥከን ምን አባት ነው እንደገና ደግሞ ብዙ ለጁንታው ነቅለን ነቅለን አውጣን ስንበል እንክሽን ይምንም ለሰፈር ምትገባ ምንድነው ችግራቸው ምን አስር ልኩሎ ነበር እና ለሞክ አረባከ ተኮስተ ስማኛለኝ ነው ምንድነው መስማል ለሞክላከ የጻፍኩት እኮ ነገር አላለ ሙና ማት ነው የጻፍኩ ችግር አለብኝ እንዴ ዝምላችሁ አትሰሙ እንዴ ምን ችግር ካለባችሁ እኔ እውነቴን ነው ብላችሁ እኔ ለፎን ኩታችሁ ይችላልው ችግር የለባችሁ እንዴ ችግር ካለባችሁ እዚህ ችኮሪና ችግር ፈጥራለች ጦለኛ አርልጅ እንዴ አንቺ ምን አባትሽ ነው ስለ ስራት ዋይ ለከ ተመልከቱ ሉዳባም ብሎ ጻፈ ላቡንም ደሙንም እያፈሰሰ ያለ ህዝብንና ሀገሩን በጽናት የሞጠብቀ መከላከያ ሰራታችን በጎዘ በቁሳቁስና ነገሮች የተቋቋመ የመዝናኛ ምርዳት ኃላፊነት አለብን ከዚህ በተሻለ ዘመናዊ ማድረግ አለብን በሰው ኃይል በጎንዘም ተቋቋሙ እንዲሁም የማድረግ ኃላፊነቱ የኔ ያንቺ የሁላችንም ኃላፊነት ብቻ ነው የኔ የሽኮሪና የሙችናቸው ሁላችሁም ኃላፊነት ነው ዋይለክ ሎዳብ አልኩት አንተ በዚህ በኩል መከላከያ ኖርዳብ ለመታ እንደገና ደግሞ ነጎመቹ ደግሞ ዛጋ ተሰብስቦ ከጁንታዎች ጋር ቡጥቡጥ ምናምን አመረን ምናምን አሉ እንዴት ነው ነገሩ ጦለኞች አርላችሁ እንዴ ለእኛ በቃ ሞተኮስ ልናቆም ነው አብይ ሞተኮስ ሊያቆም ነው በዝናብ ልጦርጋችሁ ነው ለግብጽ ምንቆጭ ቆጫ ማቆም አለበት እውነቴን ነው ብላችሁ ግብጽ ወይ ፎራውላት ለሷ ፈራው ለግብጽ ፈራውላት እሷ የጠበቀችው አባይስኩ ጎደብ ነበር እኛ አባይስኩ ጎደብ አንጠብቅም እምቢ ካላችሁ ዝናብ እንልክላችኋለን ከአባይ ከላይ ብቻ አይደለም በዋይርለስ በዋይፋይ ምናምን ዝናብ እንልክላችኋለን አለ አብይ እውነቴን ነው ብላችሁ እናንተ ችግራችሁ እኮ ታች የሚፈስ ነው እንዴ ኮላይ ራሱን እንለቀዋለን በማዕበር እንለቋለን እናዝረኮረኳለን ምናምን ብሎ ተናገረ እውነቴ ነው ብላችሁ እና ሙንጫጫት አያስፈልግም እውነቴ ነው ብላችሁ ይሄ የተወጣጠሰ ባንዲራ ይዞ ለውጣ ህብረተሰብ እና ቡና አሉላ ጭንቁላት ለመመራ እንትን በጣም ተኩስ ቆንሶ እንጂ አንተ አትተኩስ እንጂ ተኳሽ በዛ እንጂ ቆሶ አርጉ እንዲ እናንተ ዝም ብላችሁ መሳሪያ ምናምን አትተዱ እንጂ አያያችሁ ነው ቆንሶ አርጉት ይህ ተኩስ ምናምን ቆንሶ አርጉ እውነቴ ነው ብላችሁ ምን አላችሁኝ? ጥያቄ ካላችሁ መጠየቅ ትችላላችሁ። ሰላሜ በሆነ መልኩ ዝናብ ጠይቁኝ። ዝናብ ባላችሁበት ልክላችኋለሁ። እውነቴ ነው ብላችሁ በማዕበር ነው ልክላችሁ። ተመልከቱ ምን አለ የሀገሬ ሰው የግሪሳ ነገር አንድ ቃል ሲሰሙት ትርጉም መጠየቅ የለ ቃሉን እያንጠለጠሉ እያንጠለጠሉ እያንጠባለሉ እያንቆሎቆሎ የፖስቱ ስር ስለቆቆ ይውላሉ። የምፖስቱት ማለት ነው ይሄ ሙሎ ጥፉ። ተመልከቱ አንድ ቀን ሀብታም ድንገት አፉ ላይ ወታፍ ነቃ የምትል እግርና እጅ የሌላት ለራሱም ያልገባት ስድብ አስሞረቀ። ተመልከቱ ሀብታሞች እኮ ስድብ ነው የሚያስመርቁ።
يتمارت دمو زنع مذنب انديت اندو هنا مكوف دي نقر عكو عدل لمكو لو في الزكس اللو كمستري عند الله يتعمططنا بس ما زنبي تشالل تولا يسايا تشالونا تنبراتو انا يمتو لقرون عجل اللي تلو راسمي عالقبات سدوه اسمور ركا تمولكتو درو ينبرو كوناتو بتي بيلف ينبرو عبتاموش سدو نيمي اسمور ركو سدو لبرتو سمو تقم نقر كو عدل لمكو انت زغنو نونو كونو بوك انا كو هنو كو نيا Why, Mokatalo, Mokatalo, Mokata, Tokatalan, Tokatalan, Tongo, go in the Burko. Tongo, go in the Gurber, but Machum Tonokran, Tonokland, why, not Tonokan and Nagarina, Guzanatafam. Unutin of Legio. Now, ye Midre Grisa, Savia, Tarago, Mongavi, here, but Yaftamun Avenatura, you lose to be at the Shokomezoral, Anado Avtam. What have Nak Aitola? تمول كتو ايه متي في لف لفو تراچو غنزو علن بلو لم ماغتو ايه ايتوبيان شطو لجوچاچو زاستمري انبر بمعبر من ام نغر اون اندزو سلام يسلف عندي ننكو باللل عندي نن طلو طلالن اونتي نبلاچو اباكاچو انديت نو قوي سلام يسل انسو بابور لو نن طلو طلالو بلو واس لو نن طلو طلالو لي سلام يسل اونتي نبلاچو انا منتمن غرسانك عيت وبلان ونتينا ملاچ مچم امارنيا اگباچمكو امارنيا بودن بارگاس تمراچول امارنيا له چگر کالباچو طياقه تيوكن ونتينا ملاچ امارنيا يوتوبيا انجرا دومو سوبا منام موقرت يلباتم ونتينا ملاچ روزم تدرگو لو فقروس اناتكو لنيا يوتوبيا ينچكو تلوكو چگراچنكو يوفطرنو چگرن مفتات علچانمكو يوتوبيا كومانم يقدمچ اگرنات لو تاريخو يقدمنو لحيمانو توهي قدامنو لو مصعب قدس بطلو قرأي قباتشو لعلم تاريك بطلو قرأي قباتشو لو قرامي قباو قنقو تلانتنا يفوترنو يراس حجن تاريك موفتا تاقاتنكو لو سكونو قرأي قبالكو راس حجن زوغا عمدي عمتان لو وياني موتا هاي سبات عمت مولو أبوكوتو دوفا ونتينو ملاجو لو زرنيا لمن أمبولو مصوك عقل لو زاچو قري عمتا ونتينو ملاجو لو رميا كللون بكللو مستقاكل علبت لو اي اورميا كلل مبالغر چغور يامطانو انديت ابات تدورغو نيو هاررغي اورميا ميونو لو چما اورميا اندغنا دمو تمولكوتو لا ريشي اورميا لو شوا دمو اورميا اندزو ادلمكو اندزو ادلمكو انديت نو عند لا موت تقللو لو شوا اكبابي اديس ابا اكبابي شوا نو مبالج لو شوا غزات نبالو لو دريدو ادمو كيداچو لو دريدو نبالو لحررجي غزات نبالو لجنتالو تقلال ارغو سوطاچونا ازي استكاكلو زبال واي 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 لو نيا چغرا امتو منع من يالو لو جنتاو چغرا اندامتا كو نو نتي نملاچو لو كله نغر رو مستكاكلو اوني تو ناغر كوات نغر كو سمنو كوسومونو تستكاكلالچ اونتي نبلت واتا تاتلم دي ناتو بطام كو بوناچو بطام كو بوناچو قال الكاسيدكس اند ذا سوفتوير اند دي ماجالي متفهمو بالمره قالك كبيا كونو تسامات بونس ارغوت واي ادو افن سلام نشو انتي بيتي روز ماركنج وايلك ايلك وايلك وايلك توقاتلن توقاتلن توقوتوقوتن توقوتوقوتن اندكونا دمو قربتن سوقوتتن منام نغ توقاتلن منام نغ نتاكوستو توقاتلو عليكو نتي نوبلاچو واي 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 فاطمه كوزوچ نغور انديت نو حكيچي اورنج نغر توجالچ لو برتقان منام لو برتقان چماكي توجالچ اغيتا بيتا لو بوش طلانات ونتي نملاچو ኛ አሁን ኛ ሶልችቶናል ይሄ የፖለቲካ ወሬ ይሄ ዝምብሎ ይሄ እንትና ተጎደለ እንትና በዚህ አመለጠ እንትና በዚህ ኛ ሶልችቶናል ኛ ፋሽኑ ቆይረናል ለዝና ማዝነብ ጀምረናል ለዝና ኦርደር አርጉቶ ብላለ ከፈለጋችሁ የፈለጋችሁት ያላችሁበት ቦታ ማዝነብ እንችላለን ወንቴ ነብላችሁ روزن تدرگو نم نگراچو انی تککلنیا نگر نم نگراچو سولچن ای انتنا گدلو انتنا بولاو منامن یہ گداچو ترگ ارگنا سوتتناچو نونتی نم نگراچو
አቡነ አረጋይ ሩዝ ዋይ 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 አመጣችሁ ጨዋታው አመጣችሁ ጨዋታው አመጣችሁ ጨዋታው አመጣችሁ ጨዋታው አቡጭ አቡነ አረጋ አለች እኮ አንቺ አሚና ወይ ወላሂ ብለሽ ትጠብቃለች ብላ ስታመጣ አቡነ አረጋ ብላ ዶፉ ታረጋችሁ ትብልኮት እንደዚህ ነው እንደዚህ እኮ ነው ያስተሳሰረን እኮ ነው እንትን ምናችሁ መቼም ተኮስተ ጮህብን ተኮስቶ ለፈለፈብን ምናምን የምትሉት ነገር ቆኖ ስላድርጎና አንድነት ነው የምበልጥብን ተኮስተ ተኮስቶ ነበረ ተጦረገ እውነቴን ብላችሁ ተጦርገዋል ሁለተኛ አይመጣም ተኮስተ ችግር ፈጥሮ ነበረ ተጦረገዋል እውነቴን ብላችሁ ተመልከቱ ምን አባታችሁ ናችሁ ነው እኔ ኤርትራን ወዳጆቼ ስትጠፉ እኮ ያንቆጠቁጠኛል እኮ እውነቴን ኢትዮጵያ ያንቆጠቁጣታል ምን ነው ስበል ዋይ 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 ኤርትራ ዛሬ ስሜን ካነሳች ቡርድ አለብኝ እንዶባ ነው ምናምን ዶክተር አብይ ራሱ ለጠዋት ቁርሱ መብላት አይችልም ኤርትራዬ እንዴት አደርሽ ካላለ በሩ ከፈት አድርጎ መስኮቱ ከፈት አድርጎ ሰላም ነሽ ወይ ኤርትራዬ ኤርትራም ደግሞ መስኮቱ ከፈት አድርጋ እንዴት ነሽ ኢትዮጵያ ሰላም ነሽ ወይ ምናምን ነገር አቤት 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 ፍቅራችን እኮ ከመጨመሩ እየተነሳ አባይ ብቻ አይደለም ለዝናብ ልናከፋፍል ነው ለዝናብ በማዕበር ልናከፋፍል ነው ምናበታችሁ ታመጣላችሁ ጦጋ ብዬ ነው ምነግራችሁ እውነቴን ነው ምላችሁ ወደን ባርጋችሁ ጻፉ እንጂ እዛ ሰው ስትገቡ ዋይ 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 ቤት አስተምሪያቸው እንጂ ኤርትራ ኢትዮጵያ እንዴት ጥብቅ ያሉ ሞላቀቅ አይችሉም ለዝናቡ ብንለቆ ራሱ አርጥቦ አያላቀቃቸውም እውነቴን ነው ምላችሁ ለፍቅር ፍቅር ነው ቆስ ማረቅ አይቻልም እንዴ አንዴ እስቲ እስከምትወጣ ደግሞ ረፍት ስጡኛ ሌላው ደግሞ ይሄ ዝም ብለው ሙቆደዱ ሰዎች እውነቴን ነው ብላችሁ መቼም ይሄ ጊዜ ቆኖስ አርገድም ጸላውራን አያስተዛዘበንም እንዴ ሙቃጠል እኮ ነው እውነቴን ነው ብላችሁ ሙቃጠል እኮ ነው ሙቃጠል እኮ ነው አንዱ ስሞታም ትቶ ይለጥፈዋል ወይ ተመልከቱ አይ ሞሪ ሞሪ የለም እንዴ ምናምን እኮ አንዱ ተጎደለ እኮ ሞሪ የለም እንዴ በዝቃ እኮ ጦርነቱ ተፈጠረ ምን አባቱ ለመሪ ማጭራሽ ለዝናብ ሊያዘንብል ነው እውነቴን ነው ብላችሁ ሎቱ ምርቱ ላይ ነው እንጂ እነዚህ ጭንቆላታቸው የጠበበ ላይ ብዙ ትኩረት መስጠትና ጊዜ ማጥፋት አያስፈልግም እውነቴን ነው ጊዜ ማጥፋት ደንቆሮ የሆኑ ሰዎች ላይ ጊዜ ማጥፋት አያስፈልግም ቆነስ መደረግ መቻል አለበት እውነቴን ነው ብላችሁ አሁን አሉላ ካያችሁት ለስም አመጣጡ ራሱ ለድንጋይ ነው ገብታችኋል አሉላ ስትሉ አፋች ውስጥ ድንጋይ የገባ አይመስልም ራሱ ሞላ መጣችንም ገብታችሁ አሉላ ማለት አሉሎ ከድንጋይ የተሰራ ድንጋይ ምናምን ማለት ነው ገብታችሁ ብዛ ነው ገብታችሁ ብዙ አሉ ደሞ እኮ ብዙ አሉ ደሞ እኮ ከጅንታ ይሁኑ ከኢትዮጵያ ይሁኑ ከማናባታችሁ ይሁኑ እኮ ግራ ያጋቡን ደሞ ብዙ አሉ እኮ እነሱን ደሞ እንዴት አባታችን ነው ሙሉቅምን የምናወጣው እኛ ኤርትራና ኢትዮጵያኖች መነጋገር መቻል አለብን አጭበርባሪዎች አሉ እነሱ አጭበርባሪዎች እንዴት አባታችን ነው ሙሉቅም የምንችለው እንዴት አባታችን ነው በሰደፍ ኮቻልን በሰደፍ ካለንም ደግሞ ግንባር ግንባራቸውን ምናምን መመታት ይችላል እኮ ለግንባራቸውን መመታት ይችላል ቆስ ተደርጎ ለግንባራቸውን ጭንቅላታቸው ላይ ምናምን መመታት ይችላል አጭበርባሪ እኛ ሰርችቶናል ለእኛ ሰራተኛ ነው እንፈልገን ሉኛ ለሰቶቹ መብት የሚያከብር ለተማረ ለዝናብ በምናምን ሪሞት አርጎ ማስሞጣ እንደዛ ነው እንፈልገ እንጂ እኛ ያጨርባሪ ሰልችቶናል እነት ነው ማለት እናንተ አልሰለቻችሁም እንዴ አይሰለቻችሁም እንዴ ምን አባታችሁ ነው ዝም ትሉ አይሰለቻችሁ አጨርባሪ አይሰለቻችሁም ወይ ና ሙጨመ ዛሬ የነበረን ፕሮግራም ይሄ ነበር እውነት ነው ብላችሁ እንኳን ለጁንታው ሰላም አይሰልፍ ማስቆም አይደለም እንኳን ለግብጽ ያባዩ ሀሙለት ማስቆም አይደለም ለጁንታውም ጦር አርገ ነው ለግብጽም ከፈለገች ባባ አይደለም ወዝናብሉ ዝናባን ሁሉ እንኮለኮላታለን ለዝናብሉ እንኮለኮላችሁ እንችላለን እና መረጋጋት መቻል አለባችሁ ምናምን የሚለው ግር ነው ይዛ ይመጣሉና እውነቴን ነው ላችሁ የኢትዮጵያ አካሄድ አብቾ ቻርልም የኢትዮጵያ አካሄድ ዋይ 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 ቆስ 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 ዋይ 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 ቆስ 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 ወል እንጂ አንቺ ነው የምናገረው ነገር ቆድመሽ አትግቢ እንጂ ለኮመንት ኮንዶ ዛርልም ለኮመንት ለሳቅ ምናምን ለጫታ
لبر عزق مدي لزي يوتيوب لا تقوم تشين دي تنبرو كوف تجم تقبي تونا نيار نجم دي كل سوى جكا تصب سبين دي تزي مونا ناكلون دي لمن موتو ساعة تاودم دي مكونا ساعة كلم دي وعيلك وعيلك اني كنا سعر قوالو مردادات ما كان لبن اني تولا دي جكوار لنكو نديت تموت عليكن علم بلا علم تدكو او نرجع نديت تموت انا علم مزمت علم انا نديتنا شو مجمع لوتك لاي منستر عبي يعمد مجمع اندو كنا دمو لدابا استي لدابا لدابا ناس دابا دابا علم دي دابا لدابا استنا دابا ناس قبا لدابا ناس قبا ناس دي ichi da dawa nas gobana no dawa nas gobona mchime dawa na goro chesti yambu bulunisti dawa dawa yambu bulunisti dawa yambu bulunisti dawa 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 mukolali odal mchime ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ቦረሞ ብሔረሰብ አስተዳደር ዞን ጅሌ ጥጋሙና በሰሜን ሸዋ ዞን አጣዬ ስለተፈጠረ ግጭት የሰጡት ማብራሪያ። አሁን በአማራ ክልል ግጭት ተከሰተ አከባቡ በወሎ ክፍለ ሀገር የነበረ አንድ ህዝብ የነበረ የተጋባ ዞን ነው። ይህን ለመለየት የተደረገው ስራ አጋዥ በመሆን የለብንም። ይህ የጠላት ስራ ነው። ዳት ተቀኛ አማቃል ጀባ እንደፉ ኦነክሽን ከሁለም በላይ ጋደለ ኦሮሞን ነው ይሰው ጣላት ነው ጁንታ ቡችላ ሆኖ ነው ሰው የሚገድል እንጂ በሬ አለይቶ ብቻ የሚገድል አይደለም ነው የተሰሰተ መሰረ የተሰሰተ መረጃ አንድ ትቀርበረኝ እና እንዴት ነው እንግሊዘኛና አማርኛ ሳነብ መጋጭብ ነገር አለና የተሰሰተ መረጃ መሰረጨት ያላባትም ኢትዮጵያ ካንሰር ኢትዮጵያ ካንሰር በሰፈር ማሰብ በስ ፓርላማ ማለት ከዚህ ማውጣት እንደረባቸዋል ኦሮሞና አማራ ከተባለ ኢትዮጵያ የምትባል ሀገር አለችም ማለት ነው የትኛው ሀገር ልታስተዳድሩ ነው ህዝቡም የምትባሉት ፖለቲካ ኦሮሞና አማራ ብቻ ሳይሆን ከሰማና በላይ በረሰቦች እና ኦሮሞና አማራ ለማባላት እንጂ በማድበው የሚለፉ ኃይሎች ጉዳዩን ኦሮሞና አማራ ጉዳውን ለጠላት መሰረ እንደሆኑ ይያቃቹ ልትጠቀሙ ይገባል ልትጠነቀቁ ይገባል ልትጠነቀቁ ይገባል ጠቃሚ መሆኑ ሁለቱ ህዝቦች በጋራ ወደ ልማት ማስገባት ብቻ ነው ዳውት ተገኛ አማቃል ጀባ እንደፉ ዋይ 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 ዶባ ትኩኩልኛ ነገር ተናገረ ሎዳባ አሁን የተናገረ ምንድነው መሰላችሁ ይሄ አማራና ኦሮሞ ብቻ ምትሉት ነገር ምንድነው ያጨርበሪ አጨርበሪነት አይሰራምነት ነው ብላችሁ አማራና ኦሮሞ ቱነት ታባሉትና ወሩት ሰቡ እንደገና ኢትዮጵያ እኮ የ48 ቤተሰብ 48 ምን አም ነገር ሩዝም ተደርጎኮ ለሁሉም ለደቡብ ከዳችሁ አንዱ በቃ ለቪየር ቬሮሰብ በየቤቱ ነው ቆሙ ገኛለ እሱ አርድም ዲ ለሱ እኮ ነው ወጣቆ ወነት ነው ብላችሁ ኢትዮጵያ የሁሉም ናት ወነት ነው ብላችሁ ለዘር የሚባል ነገር የለም ለአማራ ለኦሮሞ ለትግራይ ምንም ምንም ለደቡብ ምንም ነገር ኢትዮጵያ የሁላችንም ቤት ነው ኢትዮጵያ ቸጉራ እኛ የፈጠርነው ችግር ላይ ሙልዘን ችግር የፈጠሩን ማቃጠል ኢትዮጵያን እውነቴ ነው ማለት ኢትዮጵያን አንጎብጎብናት እኮ እውነቴ ነው ማለት ሙጭም አሁን ተንጎብጎብ አትቀሩም አቢ ተነግራት እኮ አይ አትቃጠይም እኮ አትቃጠይም አለንልሽ ከተቃጠልሽም ዝናብልና ዘንብና ሮጠፍት ያለሽ አላት እውነቴ ነው እና ይሄ ቦዞር ምንም በሃይማኖት ምንም ያለ የፖለቲካ ሰሰባጭ ጽዱት አርጉት ጽዱት አርጉት ጥሩ አርጉት በኔውን ባጭ ወኔውን ባጭ አቡነ አረጋ ወኔውን ባጭ ወነቴ ነው ማለት እና ለዛሬም ሞክራችሁ ነገር ምንድነው መሰላችሁ በማዕበር ያለባችሁ ችግር ለመፍታት ከፈለጋችሁ ኢትዮጵያ ከወደዳችሁ ትላንትናና ትላንትና በመጣ ችግር ኢትዮጵያ ሙስኩልኩላ አታውጡ ወነቴ ነው መጽሐፍ ቅዱስም ቢሆን ኢትዮጵያ ሞዳኛችሁ ናት ለታሪክም ቢሆን ሞዳኛችሁ ናት ለማንነታችሁም ቢሆን ሞዳኛችሁ ናትና ቆኖስ ምድረግ መቻል አለበትና ለዛሬ ሞክራችሁ ይሄ ነው
በሌላ ደግሞ ሮዘም ያለ ፕሮግራም ይዞ ደግሞ እንመጣና ሮዘም ያለ ሙኩር ሙክራቸዋለሁ እነቴ ነው ብላችሁ ለዶክተር አቢ ደግሞ እናስገባስት ለዶክተር አቢ ደግሞ እንዴት ነው አለ በትግራይ ክልል የደረሰው ጉዳት አለ ሴቶችን መድፈር ንብረት መዝረፍ የመሳሰሉ ጥፋቶች ተፈጽሟል የተፈጸመው በጁንታው ነው ጁንታው ራሱ ደፋሪ ነው የመከላከያ ሰራዊት አባላትም ሆነ በትግራይ ሴቶች ላይ ጥቃት የፈጸመ በህግ ይጠየቃል ጁንታው ይጠየቃል ጥፋቱንም በሚመለከት ከፍተኛ ግነት አለ አንድም ጥፋት ካለ ግን አጥፊው መጠየቅ አለበት አጥፊውም ጁንታ ነው እንጠይቀዋለን የማይካድራ ጭፍጨፋ ቤንሻንጉል ጉምዝ ክልል መተከል ስላለው ጭፍጨፋ ማንም አያወራም የኢትዮጵያ መንግስት ግን ያወራል ከኤርትራ ጋር ሆኖ ይሄን ነገር ኢንቨስቲጌት ያደርጋል ጩኸት ከአንድ ቦታ የሆነ የአይን መንሸዋረር እንጂ እውነትን አያሳይም ይሄ ደግሞ ምንድነው መሰላችሁ ወሬን ይዛችሁ በየቦታ ለምትንጫጩ ሰዎች ምንድነው ኢትዮጵያ የምትለው ነገር ጩኸት ከአንድ ቦታ ሆኖ የአይን መሸዋወር እንጂ እውነትን አያሳይም ማለት ምን መሰላችሁ አይኔን በጨዋ ጥቤ ልካደው እንደማለት ነው ስለዚህ ያው የሰብአዊ መብት ጥቃት ኢትዮጵያ ጉዳይ ኢትዮጵያ ሰማዊ መብት ኮሚሽን አጣርቶ ይፋ ያደርጓል ስለዚህ ጁንታው ተፈነዳለ እንጂ ችግሩም ክሱም ወንጀሉም ሁሉም ነገር በአንድ ላይ ዶክተር አብይ እንዳሉት ኢትዮጵያ ህዝብም እንዳለው አንድ ላይ ይሄ የምታወሩት ችግር ጠቅላላ የፈጠራችሁት ነገር እንዳለ ጠቅላላ የጁንታው ችግር ነውና ጁንታው ነው ተጠያቂ የሚሆንበትና ጁንታው እንኳን ደስ አለ በችግር ላይ ችግር ራስ ላይ ስለፈጠርክ ያው መቼም ወንጀለኛ ነህ በወንጀል ላይ ደብል ትሪፕል ወንጀለኛ ተብለ ከርቸሌ ተገባለ ያም ታሪክ ዶክተር አብይ እንዳሉት ከመቀሌ ወደ ቦሌ ከቦሌ ወደ መቀሌ ከመቀሌ ግን ወደ ቦሌ ሳይሆን ወደ ከርቸሌ የሚለውን ህገ መንግስታችን በአንቀጽ 14 ላይ በጥብቅ አስቀምጦታል ይሄን ወረቀት እንደምትመለከቱት ከሆነ ብዙ ነገር ይዟል ብዙ አንቀጽ ይዟል ይሄ ማለት ምንድነው ለጁንታው ነው ጁንታው እንዴት ነው ጁንታው አመሰራረቱና ከሄዱ አነሳሱ ከመቀሌ ነበረ ከመቀሌ ወደ ቦሌ ሄዶ ያው እንደምንመጻደቅበትም ቦሌ ዋይለገ አርጎት ነበረ እና ምንድነው ያው ከዛም ፈንቅለን አበረኗል ወዴት ወደ መቀሌ ነው ከመቀሌ ደግሞ ተመልሶ ወደ አዲስ አበባ ወይም ወደ ቦሌ የሚለውን ነገር ማድረግ ስለማይቻል በዚህ ህገ መንግስት መሰረት ከመቀሌ ወደ ከርቸሌ በሚለው ነገር ተስማምተንበት በዚህ ቅር የሚለው ነገር ካለ ሆነቱ ሐሳቡን እንቀበላለን ምንቀበለው ግን ያው ፈንዳ በሚለው ሁኔታ ነው ከፈነዳ በኋላ ቦርጩም ሊፈነዳ ይችላል ጭንቅላቱም አፉም አይኑም መፈንዳት የሚችለው ፓርቱ መፈንዳት ይችላል እና በዚህ ጉዳይ ላይ ያው ጥያቄ ቢኖራችሁ ከፈነዳችሁ በኋላ ነው የሚጠይቀው ዋይ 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 ቅሬታ አለን ማለች እኮ አንቺ በደንብ አርገች ነው እኮ ለዛም አለ እኮ ደሞ እኔም ያልኳቸው አለ እኔም ተኮስተም ያልኳቸው አለ ተኮስተ ደግሞ ዝጋ አለ ለማሪና ተኮስተ ማሪ ደግሞ ከአስመራ ነው ተኮስተ ከመቀሌ እንደገና ደግሞ ቴዲ ከአዲስ አበባ አለ እንደገና ደግሞ ጎሞቹ ከጅማ አለ እንደገና ደግሞ ተኮላ ከጎንደር አለ ተኮላንና አስኮቦስቴ ተኮላ ደግሞ ቆነስ መቻል አለበት ይሄ ዝም ብሎ አማራ ብቻ ምናምን ብሎ ነገር ቆንስ መረግ መቻል አለበት ብዙ ብሔር ብሔረሰብ ነው ኢትዮጵያ ውስጥ ያለውና እባክህ ተኮላ አንተም ቆዝቆዝ አድርገው ነገሩን ቆዝቆዝ አድርገውና በሚያሸግሮ ላይ በዝናብ በጎርፍ ምናምን ማጣው እንችላለን እና ለተኮላ አስተደምሎ ምለን ነገር ውስጥ እንስማስተ ተኮላ
መነጽሩ እንትን ጸጉር ላይ ማድረግ ይወዳል ተኩላ እንደዛ አርጎ ነው ተኩላ ማውራት ሞደው ለተኩላ ደግሞ እንዴት ነው አቀማመጡ እንደዚህ ነው ሞን ያለበት በትግራይ ክልል ስለተደረገው የህግ ማስከበር ዘመቻ ዓለሜ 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 አልኩሽ እኮ ዓለም አቀፍ ላይ ስላለው የተሳሳተ አረዳድና ፕሮፖጋንዳ መቼም በአማርኛው ፕሮፖጋንዳ ነው የምትባል ተመልከቱ ፕሮፖጋንዳ ዙሪያ በጠቅላይ ሚኒስትር አብይ ከተናገሩት ወስርኩት ነው አሁን ማወራላችሁ እንዴ ነው ብላችሁ የንጭ በላይቱ ማርያም አንቺዬ እስቲ አርፈሽ ተቀመጪ እንዴ ሴት አይደለሽ እንዴ ዘመን ቀጭቀጭ ጥሩ አይደለም እኮ እሺ ዘከን በይ የዚህ ምዛም ቀጭቀጭ ምትሉት እንደው ከጁንታው ተማሩ እንጂ ተረጋጉ አይ አንቺ ተረጋጊ እንጂ ስሚ ጁንታው ላለፉት አመት ላለፉት 30 አመታት ተመልከቱ አባትዬ እናትዬ ተመልከች ለ30 አመታት እንደ ሂዩማን ራይት ወች ባሉ ተቋማት ወነቴን ነው ማለት እንግሊዘኛ ትንሽ ታዳልጠኛለችና ግድ የለም እናንተ ታስተካክሉታላችሁ ወነቴን ነው ማለት እናንተ ታስተካክሉታላችሁ እቺን መነጽር ደሞ ተገባር ጌስት ኮላይድ ብርከታች ላወርዳት እንጂ ጁንታው ላለፉት 30 አመታት እንደ ሂዩማን ራይቶች በማዕበር ራይቶች ማለት ይችላል እሱ ሲተከስተ እስቲ ሞቶ ያብራራል ችግር ካለበት የውጫን መቼም እኮ እና ባሉ ተቋማት በሰገሰጋቸው ሰዎች ከመጠን ያለፈ ውጅምብር መንጃት በህግ ማስከበሩን ተልኮ የተለየ አቅጣጫ ለመስጠት እየሰራ ነበር ተመልከቱ የሰው ልጅ መፍትና አስከብራለን ብለው የገቡ ሰዎች ቱሪናፋቸው ነበር ሲነፉ የነበሩት ኢትዮጵያ ውስጥ እሱን ያልሰማነው እኮ እነቴ ነው ማለት ይሄ ሁሉ ዓለም ላይ ኢትዮጵያ ያለ ስሟ ስም ሰጥቷት የነበረ እንዴት ነው ቆይ ለሰላማዊ ሰልፍ ለሰላማዊ መብት ለሰላማዊ መብት እንድታገላለን ብሎ ይገባ ነጫጩባ ነው ችግር ሲፈጠር የነበረው ማለት ነው ስለዚህ ተከስተ ይጨርሱላችሁ ተከስተ ይሻላል እናንተ መቼም ተዳከማችሁ እኮ ለተተኙ ሆነ ዋይ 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 ለስተቃጠልኩኝ እኮ የሰማውቀን አንገበገበኝ እኮ ተመልከቱ እኮ ለጁንታው ለራሱ በደግስ ነገር እንደገና ደግሞ ለራሱ ሰላም አስከባሪ ምናምን ለመፍታ አስከባሪ ምናምን ተብሎ ባመጣቸው ንጨጭቦች እንደገና ደግሞ ለዞን አይወጣና ችግሩ ተፈጥሮ ነበር መቼም ኢትዮጵያ እግዚአብሔር ጥላ አይጥላትም እኛ ኢትዮጵያኖች እነቴ ነው ማለት እኛ ኢትዮጵያኖች ሮዘም አርገን ኢትዮጵያ በልባችን ስላለች ኢትዮጵያ ምንም ነገር አትሆን በኒዩንባጩ አሁን አረጋይ በኒዩንባጩ ኢትዮጵያ ምንም ነገር አትሆን ኢትዮጵያ ምን ኤርትራ ምንም ነገር አትሆን ኢትዮጵያ ምንም ነገር አትሆን እነቴ ነው ማለት ተሞልሰን ነው ደዛ ወደ አገር ተሰብስበን ብለን መግባት ያለብን ሰብስበን ልስ እንገባ እንንቅደደው ነው ማለት ያለብን ይብላኝለት ለጁንታው የትም ይለም አይገባው ለኛ ነገር ነው እኮ እኛ ሀገራችንን ለቀን ስንወጣ ግማሽ ህይወታችንን ነበር ያጣነው ጁንታው ሀገሩን ለቆ እንደገና ደግሞ ሀገሩን ስርጎዳ ሙሉ ህይወቱን ያጣከው ሙሉ ህይወቱ የትም አይገባ ያለው እውነቴን ነው ብላችሁ እና ምንድነው መሰላችሁ ከውጭ ሀገራት የሚመጡ አካላት ለኢትዮጵያ የሚቆረቆሩ እንዳሉ ሁሉ የጁንታው ተባባሪ ሆኖ አገርን ለማፈራረስ የሚመጡ አሉ እጅ ለመጠምዘዝ የሚታሩም አሉ ተመልከቱ አሁን ለጁንታው አለቅላቂ ነበር ለጁንታው ለነዚህ አጭበርባሪዎች ሰግዶ ነበር ምናረው እነቴ ነው ማለት አቻል በአሁን ሰዓት ኢትዮጵያ ለማንም መስገድ አትችልምና ይሄውን የጀመርኩት ነገር ዝም ብዬ አልጨርስላችሁምና ነገ ብጨርሰቻለ ነገ እናንተም እንደነቃችሁ ዋይ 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 ምስላል አንቺ አትረብሽ እንጂ ለሱዳን አይደለም ለሱዳን ሲኦል አይደል ለሱዳን እኮ ሲኦል እኮ ነው ዋይ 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 ሰዎች ምን ወረበት አገር መጥራት አትችም እንደ ኤርትራ ኢትዮጵያ ምናምን ብለሽ እና ለዚህ ጀመርኩት ነገር ነገ ጨርስላችኋለሁና አሁን የለን ሰላም ነች ምን አልሽኝ ጉብ ጉብ እቺ ገብቶቻል
እና ይህ የጀመርኩላችሁ ነገር ሮዘም ስለምል ነገ በተረጋጋ አይምሮ ጨርስላችኋለሁ። ስለነበራችሁ ቆይታ አመሰግናለሁ። በአጭር ጨረሰ ምናምን ነገር ብሎ የምናገር ካለ ከጁንታ አሳንሻለሁ። ጸባያችሁ ማስተካከል መቻል አለባችሁ። ጸባያችሁ ማስተካከል መቻል አለባችሁ። እና መቼም ቶኞ ይሄ ወሬ አያመልጠንም። ነገም አለ አሁን አረጋ እኔ እነግራችኋለሁ። ነገም ብገባ ሌሎችም ብገቡ ወሬ አያመልጣችሁም። የትም አባቱ ወሬ አይደምና፣ ስለዚህ ቶኙ እንቁልፍ። ይሄ እኔ የምሞክራችሁ ነገር ምን መስላችሁ? የሚያመልጧችሁ እንቁልፋችሁ ብቻ ነው። እንቁልፋችሁን ቶኙ። ይሄ ወሬ ዛሬ ምን ትሰማው የምትሉት ነገም ትሰሙታላችሁ፣ ተነገወዲያም ትሰሙታላችሁ። የማትሰሙት ግን እንቁልፋችሁ ነው። እንቁልፋችሁ እንዳያመልጣችሁ፣ እውነቴን ነው የምላችሁ። እንቁልፋችሁ ከእንቁልፋችሁ ጋር ጠወቅ አድርጎ ኢትዮጵያ ምናምን ጠወቅ ነው የምታደርጉ። እንቅልፋችንን ጠወቅ አድርጎ እውነት የለምላቸው። ይሄ ዛሬ ጋልሰማው የምትሉት ነገር ነገ ትሰሙታላችሁ። እውነት የለምላቸው። የትም አባቱ አይሄድባችሁም፣ የትም አባቱ አይሄድባችሁም። በእኔ ይሁንባችሁ። ምን አለት ተኮስተ ምናምን ብላችሁ ጠይቁኝ። ነገ ትሰሙታላችሁ። አሁን እኔ ራሱ የተናገርኩት ነገ ትሰሙታላችሁ፣ ነገ ትሰሙታላችሁ። እና ይሄ እንቅልፋችሁ የምታጡት ነገር ቆነስ አድርጎ ኮነስ አድርጎ እኔ ዋይለከ ቡጡቡጡ ዋይ በጣም ማከብራችሁ ሰዎች አላችሁ። በጣም አክብሬ ነው መወዳችሁ። እናንተን ለማግኘት ሞጥቼ እናንተን ስላላወጣችሁ በጣም ረዘም አድርጌ ነው ደስ ማለኝ። እውነት ነው ብላችሁ እቺ አሁን ቅድም ከጀመርኩባት ነገር ግን ነገ ቆጥለን እንጨርሳታለን። ነገ በስነ ስርዓት ገብተን በማዕበር እንጨርሳለን። ወዳችኋለሁ። መደወል አለባችሁ። ነገ ትደውላላችሁ። ወደ ማረጋችሁ ለስልኩ ዘጋ ወጥም ይሰሙርላችኋል። ለቁጥሩ ከአንድ እስከ መቶ ምናምን ይቀመጡላችኋል ዘጋ እና በማዕበር እንነጋገራለን። ወዳችኋለሁ። ለዛሬ ግን አሁን ዛሬ ስለነበረን ቆይታ ተኮስተ ጥሩ ግበል ብላችሁ እናንተ ደግሞ እረፍት አድርጉ፣ እረፍት አድርጉ፣ እረፍት አድርጉ። እውነቴን ነው ብላችሁ ጁንታው ነው እረፍት የሌለው። እናንተ እረፍት ማድረግ ትችላላችሁ። ለጁንታው እረፍት የለውም። መተኛት አይችሉም፣ መቆም አይችሉም፣ መራመድ አይችሉም። እኔ በጣም አድርግ ነው የምወዳቸው። ቤት ቆነስ አድርግ እንጂ በጣም ረዘም አድርግ እንጂ እውነት ነው ብላችሁ እና እንገናኛለን። እወዳችኋለሁ። እራሳችሁ ጠብቁ፣ እረፍት በደንብ አድርጉ። ስለ ሀገራችሁ አታስቡ። ኢትዮጵያ ሁሉ ጊዜ ታሸንፋለች። ኤርትራም አለች። በማዕበር ተያይዘ ነው እና ወዳችኋለሁ። ለዛሬ ጥሩግ ማለት ስላለብኝ ጥሩግ ማለት አለብኝና በቃ ጥሩግ ልበል።